Hey, Yuda, are you still sleeping? Well, ተነሳ አንተ ዛሬ እኮ ገና ነው It's Christmas, man. BK, come on, Let's man. go get up. It's 10 o'clock. What? It's 10 o'clock, man. Let's go. We have to go somewhere. Appointment. Please. I was in the middle of a dream, man. I almost got it. It's Ethiopian Ganna. Oh, man. Look. Oh, bro, I'm tired, bro. I'm tired. ትዝ ይለኛል ያኔ ከሀገሬ ሳልወጣ ወዲህ ወዲያ ሲባል አመት ባል ሲመጣ ግርግሩ ሲያምር ያ የበግ ተራው በጉዶሮ ሲጮህ ልዩ ለዛለው አቤት ትርምሱ የሀገር ድምቀቱ ሁሉም ሲዘገጃጅ ለአውደ አመቱ ቄጤማው ሲታጨድ ሲደፋ ዳቦ የበግ አራሽ ሲባል አቤት ትዝታው የገበያው ድምቀት ያ ሁሉ ግርግር ቁጭ ብለው ሲያስቡት አቤት እንዴት ያምር ገና ደስታችን ገና ደስታችን ገና ደስታችን ገና ደስታችን ገና ደስታችን ገና ደስታችን አሲና በል አሲና ገናዬ አሲና በል አሲና ልዩ ነይ ነይ ቆንጆ እንግዶች ይመጣሉ እሺ ዛሬ እሺ እንዳረብሽ ተጫወች እሺ ቆንጆ እናንተ ልጆች ተዘጋጃችሁ እንዴ? ዛሬ እንግዳ ይመጣል ታውቃላችሁ አይደል? አይ የተዘጋጀ ነው። አዎ ልዩዬ ዛሬ ቆንጆ መስለሻል። በዓል ነው። ጓደኞችሽም ሲመጡ በደስታ ነው። እሺ አትምጪ ሰላም አቤት ቡና ተዘጋጀሽ? አዎ ያዘዝኩት ወይስ ቡና ቆላ ቆላ ጭሱን መቆንዳት ይሆናል ዛሬ ልጆቻችን ይመጣል። በጋው ነቋል ሜዳው ሸንተረር ጋራው በአበቦች ደምቋል ሸማን ባናዬ ውብ ሽርግርግሩ ድረስ ባውደ ዓመት በአገር መንደሩ የክረምቱ ወር አልፎ ለበጋው ነቋል ሜዳው ሸንተረር ጋራው በአበቦች ደምቋል ሸማን ባናዬ ውብ ሽርግርግሩ ኧረ ልጆች እንግዶች መምጣታቸው ነው። ምግብ አቅራቢ በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ ለዘመድ መሰብሰቢያ አበባ የሆሽ ሲባል ሆያ ሆያ ኧረ ልጆች በር እየተንኳኳ ነው። በሩ ክፈቱ። ልዩ ላይ ከፍታለሁ ተጋማ ይሰምራል እንኳን አብሮ አደረሰን። እንኳን ደህና መጣችሁ። እንኳን አውደ ዓመት እንዴት ናችሁ? እንኳን አደረሰ እንኳን አደረሰ። ምግቡ ልጆቼ እስኪ ቁጭ በሉ ቦታ ያዙ። ይኸኛው ቀንቆራም እንኳን አደረሳችሁ እናት ያባትን ቋንቋ መርሳት የለም። አንተ ጠላው ሲቀዳ በአይነት በአይነቱ ከቦ ሲቋደስ የዘመድ ያዝማድ የጎረቤቱ አሁን በኋላ ትንሽ ቆይተን ጠጅ ትቀምሳለህ፣ የሀገራችን ቢራ ትቀምሳለህ፣ የሀገራችን ጠላ ትቀምሳለህ። ግን ታውቃለህ መሶብ Yo, man, you should have told me the dress code, man. Everybody's wearing white. I'm wearing all black, bro. Because if I told you you don't believe me, that's why I told I thought you you. were joking, man. Look at it. Everything is white. So did you like it? This So so far, it looks, man, so far it looks good. Because my man. Yeah, man. Hey, gotta take it off though, it's Yeah, hot. you can do it. This is nice, man. It's a nice jacket, man.
really like it more. Open heater job. You can eat ዶሮ ታውቃለህ? አንድ አፍታ እናመስግን። በስመ አብ በወልድ በመንፈስ ቅዱስ የተባረከ ይሁን። የቀረብነትም ምዕድ ባርከ ቆርሰ ስጠን። ክብር መድኃኔዓለም ሆይ ላጡትም ለወገኖቻችን ለታረዙትም ለሁሉም የበረከት ማዕድን ስጣቸው። ለእኛም ቢሆን ይህን የቀረብንበትን ማዕድ የሰላም የጤና እንዲሆንልን ባርከ ቀድሰ ስጠን። አሜን። ያቺን ቆንጆ ጓደኛህን ይዤ እመጣለሁ ብለህ ነበር። ምን ነው ይዛት አልመጣህ ልጄ? አይ ዛሬ ስራ ገባችና ለዛ ነው የቀረችው። መቼም የሰው ሀገር እኮ አይመችም። መቼም የሰው ሀገር ሁሌም የሰው ነው አይደላ፣ አይመች እረፍትም የለው። እንደ ሀገር ባይሆንም እዚህም በዓል ነው። እጣን ሰንደሉን ሻማውን ለኩሰን እናከብረዋለን በዓሉን ጠብቀን።
መታወቂያችን ነው ልዩም የሚያስብለን ወዲህ ወዲያ ስንል በባህል ልብሳችን ያየን ይደነቃል የሚያውቀን ይኮራል አለባበሳችን አይንን ያማልላል ነጭ በነጭ ለብሰን ጭራችንን ይዘን ድምቀት እንስጠው ለዚህ ባህላችን ነውና የወረስነው ከቅድማያቶቻችን እኛም እናውርሰው ለልጅ ልጆቻችን ቄጤማው ይጎዝጎዝ ቡናው ይቆላ ዳቦው ይቆረስ ዶሮው ይበላ እጁም በብርሌ ብርጭቆም ለጠላ እንዲሻው ይዙር ቡናው ይፈላ ካቦል ተጀምሮ ቶናና በረካ ጉርሻም አይቅርብ በልና ተነስንካ አቤት ማስደሰቱ ልብንም ማርካቱ ቤተሰብ ተሰብስቦ ለአውደ ዓመቱ ባህሉ ሲከበር ትዝታው ሲወሳ ታሪኩም ሲነገር አለው ልዩ ለዛ የሀገሬ ባህል እጅግ ያኮራኛል ዓመት በዓል ሲመጣ በጣም ደስ ይለኛል ምንም ብንርቅ እንኳን ከእናት ሀገራችን የትም አይለወጥ አንድ ነው ባህላችን የትም አይለያይ አኩሪ ነው ባህላችን How was so far? Man, it's good. This is different, you know. It's like memories coming. Food is good. It's good, man. Man, it's just it's amazing. I didn't think that I forgot completely, but the memories of my childhood reoccurring slowly as I step into the house full of life and ceremony. The aroma so refreshing with traditional Ethiopian coffee mixed with the sender. I got my subconscious open to the possibility, making these memories into reality. You see, I'm a product of diaspora generation. I was raised in a cultural collision, full of confusion. I'm so Americanized, I forgot all my tradition. Man, how did this occur? Could it be the possibility I live in the cultureless society? Not given enough time to learn about my ethnicity. Slowly but surely, I lost all my identity. Abroma Blat was a norm in our community, especially during the holidays, dressed to impress with the haggard lips. Plenty food on the table, buffet style, countdown from the door to what's sizzling tips. We got goman basaga and difo dabo, my favorite spicy katfo. And afterward, wash it down with the homemade talla. A little bit of touch, a little bit of araki. I can feel my mind being free as the music play in the background with the Bahalawi melody. Here's the love, here's the laughter. A God-fearing nation celebrating Ghana together for the right reason, the birth of our Savior. ሀገር ሲቆረቆር ሀገር ሲመሰረት ያስፈልጋልና ጠንካራ መሰረት ምሰሶው ወፍራም ሀገሩ ጠንካራ በብረት በድንጋይ ቤት እንኳን ቢሰራ ቋሚው የጠለቀ መሰረት ከሌለው
ቤቱ ብዙ አይቆይም ማንንም አይፈልገው ሀገርም እንደ ቤት እንደሚመሰለው መሰረቱ ባህል ቋሚውም ህዝብ ነው የብዙ ሺህ ዓመት ጥልቅ ባህል ያላት በሁሉም አቅጣጫ የሚታወቅላት ሀገሬ ኢትዮጵያ ታላቅ ባህል አላት ለአውደ ዓመት የሚከበርላት ዳቦ ይደፋል በሰሜኑ ጓዳ ቄጠማው ይምጣልን ከደቡብ ሜዳ ቡናው ሚጨስ ከምዕራቡ እልፍኝ በምስራቅ ሄዳችሁ ጠላ ቅዱልኝ በመሃል ያላችሁ እስኪ ወጥ ስጡኝ እንጀራም አምጡልኝ ስብስብ በሉልኝ ይለበስ ነጭ በነጭ ይድመቅ ባንዲራ በደመቀው ባህል ሀገሬ ትጠራ ህፃናቱ ውጡ በሆታ ዘምሩ ከወጣቶች ጋር በስክስታም ጨፍሩ ከአዛውንቶች ጋር ባንድ ላይ አክብሩ ሀገር እንድትጸና ትውልድ እንዲቀጥል መሰረት ነውና ለአንድ ሀገር ለአንድ ክልል ይተላለፍ መልካም ጥሩ ባህል